አዲስ አበባ የስነ ጥበብ ትምህርት ቤት የቀድሞ መጠሪያው ነው። በኋላ ግን አለ የስነ ጥበብና ዲዛይን ትምህርት ቤት ሊባል ቻለ። ለስሙ መጠሪያ ምክንያት የሆነው ደግሞ የጥበብ ሊቁ ዘመናዊው ሰዓሊ አቶ አለ ፈለገ ሰላም ናቸው። አቶ አለ ፈለገ ሰላም በጥበብ ሲቃኙ አድገው የላቀ የስነ ጥበብ ዕውቀት ፍለጋ ውጭ ድረስ ሄደው የተማሩ የሀገራችን ታላቅ ሰው ናቸው። ይህ ጥረታቸው ነው ለዚህ ትምህርት ቤት መቋቋም ምክንያት የሆነው። አለፈለገ ሰላም ከቺካጎ ትምህርታቸውን ጨርሰው ቀጥታ ወደ አገር ቤት አልመጡም። እንግዲህ በመናቀው ታሪክ ወደ ጣሊያን እና ስፔን ፈረንሳይ ነው ለስድስት ወራት ቱር አርገው አጥንተው ግራቀኛ አይተው ቁጭት ቅናት ይዘው ተመለሱ ማለት ነው። እንግዲህ እነዚህ አሁን ያነሳሁልሽ ሀገራት እና ያልጠቀስኩልሽ ሀገራት የስነ ጥበብ ትምህርት ቤቶቻቸው በጣም ትልልቅ ናቸው እና ጠቃሚ ቁጭት ይዘው ተመለሱ ማለት ነው። አለፈለገ ሰላም ትልቅ ራሱን የቻለ ዘመናዊ ትምህርት ቤት ለማቋቋም ባላቸው ፍላጎት እንግዲህ ተማሪዎች ሰብስቦ ያስተምሩ ነበረ። አቶ አለ ከቺካጎ ተመልሰው ከዛ በኋላ ኤግዚቢት አድርገው የነዛን ተማሪዎች ስራዎች ለትርኢት አቅርበው ጃንሆይን ጉዳዩን አማክረው አቶ ከበደ ሚካኤልም አሉ በዘመኑ ምኞታቸውን ነገሯቸው። የስነ ጥበብ ትምህርት በዘመናዊ መልክ ካልተቃኘ ምንፈልገውን ሀገራዊ ለውጥ ልናመጣ አንችልም። ስለዚህ እኔ ይሄ ገንዘብ አለኝ፣ መንግስት ሀገር ቢያግዘኝ አንድ ትልቅ ተቋም ልንሰራ እንችላለን ብለው ፕሮፖዛል ያቀርባሉ። ንጉሱ ይስማማሉ። ከዛ በኋላ ቦታ እንዲመርጡ የት ቢሆን እንደሚፈልጉ ይጠየቃሉ። ይሄን ቦታ አሁን ያለንበትን የቆምንበትን ይመርጣሉ። ለዚህ እዚህ ስራው ተጀመረ ማለት ነው። ይሄ የምታየው ህንፃ ነው የመጀመሪያው ነባር የሚባለው። እንግዲህ ከዛ ኤግዚቢሽንም ከተገኘ ገንዘብ ጋራ ጃንሆይን እና ልልተናኝ ወርቅም ጭምር እንደዚሁ እንዲሁም በነፃ ዲዛይን ያደረገላቸው እንግሊዛዊ ይህንን ቤት ዲዛይን ያደረገ እንግሊዛዊ ጨምሮ የተለያዩ ሰዎች የተለያየ አስተዋጽኦ አድርገው በ150,000 ጥሬ ብር ይሄ የአስተዳደር ክፍልን ጨመረ፣ የመማሪያ ክፍልን የጨመረ፣ የተወሰኑ ላቦራቶሪዎችን የጨመረ እንዲሁም ይሄ ምናልባት አፍሪካ ውስጥ ሆን ተብሎ ይሁነኝ ተብሎ ለስነ ጥበብ ዲስፕሌይ ብርሃኑና ስትራክቸሩ ስፔሱ ታስቦ የተሰራ ጋለሪ በኢትዮጵያ ምናልባት ከዚህ የተሻለ ያለ አይመስለኝም። ይህን ጭምር እንዲሰራ አደረጉ። ከ1933 ዓመተ ምህረት ጀምሮ በትምህርትና ስነ ጥበብ ሚኒስቴር ውስጥ በሚገኙት ተፈሪ መኮንንና ምኒልክ ትምህርት ቤቶች ባልሰለጠኑ መምህራን ባህላዊ በሆነ መልኩ እንደው አለ ለማለት ያህል ይሰጥ የነበረውን የስዕል ትምህርት ሊያዘምን የቀድሞ አዲስ አበባ የስነ ጥበብ ትምህርት ቤት የአሁኑ አለ የስነ ጥበብና ዲዛይን ትምህርት ቤት በሀገራችን ባልተለመደ መልኩ ከፍ ብሎ ተቋቁሞ በ1950 ዓመተ ምህረት በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የልደት ቀን ሐምሌ 16 በንጉሡ አማካኝነት ተመርቆ ተከፈተ። ሲመረቅ በጣም ጥሩ ነገር ተናግሯል አጼ ኃይለ ሥላሴ። ፍሬ ከናፍር የተባለ የሰው ልጅ ዳቦ የማይሞላው ጠባይ ያለው የስነ ጥበብ ትምህርት
የከፈትንበት ምክንያት ያንን ዳቦ ማይሞላው ሰባዊ ጠባይ እንዲመግብ ነው፣ ፊድ እንዲያረግ ነው። አንደኛው። ሁለተኛው ነባሩን የኢትዮጵያ የስነ ጥበብ ሀብት በዘመናዊ ሳይንስ ቃኝቶ ከቀረው ዓለም ጋር ማነጋገር፣ አቻ ማድረግ። መሰረታዊ ትምህርት መሰረተ ትምህርት የሚባለው ራሱ የድምፅ የምስልና የንቅናቄ ኮንሽስነስ ሀሁ ከሌለበት ግማሽ መሀይም ይባላል። በዚህ ዘመን ፊደል እና ቁጥር ብቻ ተምሮ ሊትሬት አይባልም ወይም ተማራ አይባልም፣ ይጎድላል ትምህርት በሚል በዛ ሰዓት የስነ ጥበብን ትምህርት የሙዚቃንም የምስልንም ትምህርት እንዲያስፋፉ መምህራን እንዲሰለጥኑበት በዛ ደረጃ ነበረ። በምክትል ሚኒስቴር ደረጃ ነበረ ትምህርት ቤቶቹ ራን ይደረጉ የነበረው። 16 ዓመት አለፈለገ ሰላም ናቸው በኃላፊነት። እሳቸው ከንጉሱ ጋር የነበራቸውን ቅርበት ለትምህርት ቤቱ ጥቅም ማምጣት ማድረ ማዋል ችለዋል። በእውነቱ አጼ ኃይለ ሥላሴም ለእይታዊ ጥበብ ለኪነ ጥበብ በጥቅሉ ከፍተኛ ስሱነት ሴንሲቢሊቲ የነበራቸው ሰው ናቸው። አውሮፓን ደጋግመው የሚያዩ ስለሆነ ጃንሆይ ነበሩ በየአመቱ መጨረሻ እየመጡ የሚመርቁት ተማሪዎችን። በመሀልም እንግዳ ሲኖራቸው ፎቶግራፎች አሉ፣ ምስክሮች እንግዶችን ይዘው እየመጡ እዚህ ትልልቅ የዓለም መሪዎች በትምህርት ሰዓት እንግዳ ይዘው እየመጡ አክቲቪቲውን ያሳዩ ነበር፣ ራሳቸው የሚጎበኙ ነበረ። ትምህርት ቤቱ ሲነሳ አብረው የሚነሱት ክቡር አቶ ከበደ ሚካኤል ናቸው። እሳቸውም ከፍተኛ የስነ ጥበብ ፍቅር የነበራቸው የስነ ጥበብ ዋጋ የገባቸው ሰው ስለነበሩ አለ ይህንን ትምህርት ቤት በመክፈት ሂደት አለን የቅርብ ሰው ሆነው ያግዙ ነበረ። እሳቸው በዛ ጊዜ የስነ ጥበብና ትምህርት ሚኒስቴር ሚኒስቴር ነበሩ። በክረምቱ ወራት ተመርቆ ጥበብ እንዲቀዳበት ክፍት የሆነው ይህ ትምህርት ቤት በ1951 ዓመተ ምህረት በአዲሱ ዓመት መባቻ የመጀመሪያዎችን ተማሪዎች ተቀብሎ ማስተማር አሃዱ አለ። እንደ ስፔሻል ስኩል አይነት ኔቸር ነው የነበረው ሲጀምር። ከየትምህርት ቤቱ ስጦታ ያላቸውን ልጆች እየሰበሰቡ ዳቦ፣ ሻይ፣ ወተት እየሰጡ የማለማመድ ሮል ነበረው። ቀለም ቅብ እንደምታውቂው የቀለም ቅብ ትምህርት የቀለም ቅብ ታሪክ ረጅም ስላለን ከዛ በመነጨ እና ፖፑላርም የስነ ጥበብ ቅርጽ ስለሆነ ኪነ ቅርጽና ፔንቲንግ ላይ ነው ሲጀምር። ሌላው በእነዚህ ኤሪያዎች ጀምር እንጂ የስነ ጥበብን ትምህርት የሚያሳድጉ ሌሎች ኮርሶች ነበሩበት። 1975 ዓመተ ምህረት ጀምሮ ይህንን ትምህርት ቤት በቋንቋ መምህርነት ማለት በእንግሊዝኛ ሊትሬቸር ኮሚኒኬቲቭ ላንጉጅ በሆነ እንደምታውቂው በጣም አስፈላጊ ነው ለእኛ ልጆች ኤግዚቢሽን ሲያወጡ ስቱዲዮ እንዳሉ ፈረንጆች ሲመጡ እኔ ያው እንደዛ ቋንቋ ለአንድ አርቲስት ወሳኝ ስለሆነ ስናስተምር ቆመ። ከ8ኛ ክፍል የጨረሰ መግባት ይችላል ተሰጥኦ ካለው የሚል ነው። ብዙዎቹ ግን ከዛ በላይ ናቸው። 8ኛ ክፍል የጨረሰ የሚለው እኛም እስክንገባ ድረስ ነበር። ግን እኛ ክፍል እንደውም እድገት በህብረት ዘማቾች ሁሉ ነበሩ። ተወሰንን ሰዎች ነን ከ10ኛ እና ከዛ በላይ ሆነው እና የጨረሱ ሁለተኛ ደረጃ ትምህርት የጨረሰ ነው አብዛኛው። ከዛ በኋላ እንግዲህ በየጊዜው 73 ዓመተ ምህረት ላይ ከ10ኛ ክፍል መጨረስ ግድ ሆነ። ከዛ በኋላ ደግሞ
92 ዓመተ ምህረት ላይ የከፍተኛ ትምህርት ደረጃ ሲዛወር የሁለተኛ ደረጃ ትምህርት ማለፍና መጨረስ ግድ ሆነ። አመቱ ማራት ሆነ። እንግዲህ ለውጦቹ ብዙ ናቸው በዚህ ጊዜ ውስጥ። አሁን ከ12ኛ ክፍል ነው የምንቀበለው። የኤስኤልሲ ያለፈ ኢንተረስት ያለው እንደምታውቂው፣ ስዕል ማለት ታለንት ካሌለው ሙዚቃ፣ ስዕል፣ ኪነት ስራዎች ከውስጥሽ ካሌለ ምንም ነቲንግ ከምስ አውት ኦፍ ነቲንግ ከምንም ምንም አይፈጠርም። እዚህ እኛ ሼፕ የምናደርገው ያለውን ታለንት ነው ሼፕ የሚያደርገው እንጂ ከምንም ምንም አያመጣውም። መካኒካል ነገር አይደለም። ጊፍትድ ካልሆንሽ ምንም ሊሆን አይችልም። በአለ የሥነ ጥበብና ዲዛይን ትምህርት ቤት ጥበብ እየመነጨ እንደ ጅረት ፈሶ ብዙዎች ጋር ደርሷል። በርካቶች ተምረውበታል፣ ተምረው አስተምረውበታል፣ የጥበቡን ዓለም ተቀላቅለው ታውቀውበታል። በሥራዎቻቸው አማካኝነት ትልቁን ሐሳባቸውን በአንድ ሸራ ላይ አስፍረው አውርተውበታል። የኪነ ሐውልት ጥበባቸውን አሳይተውበታል፣ እንጀራቸውንም ቆርሰውበታል። ቪዥዋል አርት ነው የተማርኩት። እንደምታውቂው ይሄ ቪዥዋል አርት ጥበብ ማስተማሪያ ስፍራ ነው። ስለዚህ የእይታ ጥበብ ደግሞ በጣም ዓለምን መመልከቻ ብዙ መነጽር አለው። ከነዛ መነጽሮች እንግዲህ እኔ የቻልኩትን ያህል ትምህርት ቤቱ ብዙ ሰጥቶኛል። እኔ የቻልኩትን ያህል ወስጃለሁ። በብዛት ያሳለፍኩት ትምህርት ቤት በማደግ ነው፣ በመማርና በማደግ ነው። ከልጅነት የጀምሮ ነው እዚህ የህፃናት ትምህርት በመማር ያደግኩት። ከዛም በኋላ እንግዲህ በመጀመሪያ ዲግሪ ከዛም በሁለተኛ ዲግሪ በመማር ነው ብዙ ጊዜ የሚያሳለፉት እና ገና ማስተማር ከጀመርኩኝ እንግዲህ ወደ 6ኛ ዓመቴ ነው። ከግቢው ጋር ካለኝ አታችመንትና እድገት አንጻር ቆይታዬ ለነዋሪነትም ጭምር ነው የማስበው። ከመደበኛው ከዋናው ቤቴ ወይም እኩል ነው ልበለው ወይም ትንሽ ይበልጣል። በቃ ይሄ ለእኔ ቤቴ ነው። ማስተማር እጅግ በጣም ድንቅ የሆነ ስራ ነው እንደ አስተማሪ ስነግርሽ ማለት ነው። ምክንያቱም ፍሬሽ ነው የምትሆኝ በየጊዜው ከተማሪ ጋር ስትሆኝ ፍሬሽ ትሆኛለሽ፣ ሀሳብ ሽር ታደርጊያለሽ። ማስተማር ብቻ አይደለም ትማሪያለሽ። በትምህርት ቤት ያሳለፍኩትም ጊዜ በጣም ውብ ነበረ። በእኔ ጊዜ ካሉ ተማሪዎች አብሮኝ ቀሩ ልጆች አንድ ባቼ ካሉ ከምላቸው በቀለ መኮንን አንዱ ነው። ከእኛ ዘመን ከተመረቅን ውስጥ እና አሰብሽው እንግዲህ ያኔ እዚህ 5 ዓመት ነበር የምንማረው። ከዛ በኋላ ከውጭም ስመጣ ቀጥታ እዚህ ነው የገባሁት፣ ሌላ ቦታም አልሄድኩም። እና ይህን ስትገጣጥሚው በጣም ረጅም ጊዜ ነው እና ደግሞ የሚኖረኝ ኮኔክሽን ቀላል አይደለም። እና በዚህ ዘመን ውስጥ ደግሞ ብዙ ተማሪዎች አፍርተናል። እኔ ብዙ ሀብት ሳይሆን ያፈራሁት ብዙ ተማሪዎችን ግን አፍርተናል። እውነቴን ነው። ከ71 ዓመተ ምህረት ጀምሮ እንግዲህ በመሀል ለትምህርት ወደ ውጭ ሀገር ከሄድኩበት ጊዜ ውጭ ሁሌም ልጅነቴም ጉርምስናዬም ጉልምስናዬም እዚሁ ግቢ ያለፈው። እኔ ስገባ የአምስት ዓመት ፕሮግራም ነበረ። 5 ዓመት ነው የተማርነው። ፍላት ነገር ላይ፣ ወረቀት ላይ፣ ግድግዳ ላይ ዳይሜንሽን የሌላቸውን ነገሮች፣ በሌላ በኩል ዳይሜንሽን ያላቸውን ስነ ሐውልት፣ ስነ ቅርጽ፣ ቀለም ቅብ፣ የተለያየ አይነት ቀለም ቅብ፣ ህትመት፣ የመምህራን እንዴት ማስተማር እንደሚቻል የትምህርት ስነ ዘዴ እና ሌሎችም የስነ ጥበብ ታሪክ፣ ስነ ጽሁፍ፣ ቋንቋ እንደዚሁ አማርኛም እንግሊዝኛም በጣም ትልልቅ በሚባሉ መምህራን ከተለያየ ዓለም በመጡ ወይም የተለያየ ዓለም ሄደው የተማሩ የተለያየ አይነት ፍልስፍናና እምነት የሚከተሉ በሙያቸው መምህራን ናቸው ያስተማሩን። ሀርበር ሳይለር ትዝ ይሉኛል፣ እነ ፉሞ የሚባሉ እነ ዊንዲ ኪንደር፣ አሁን አላስታውሳቸውም፣ ብቻ የውጭ ሀገር መምህራን ነበሩበት።
አለ የስነ ጥበብና ዲዛይን ትምህርት ቤት ተከፍቶ ተሰጦና ፍላጎት ያላቸውን ተማሪዎች በሚረዱት መልኩ ማስተማር ቀጠለ። መምህራኖቹ ደግሞ አቶ አለ ፈለገ ሰላምን ጨምሮ ሌሎችም የውጭ ሀገራት መምህራን ነበሩ። በጊዜው አብዛኛዎቹ ተማሪዎች ግን የቀለም ቅብ ስራቸው ነባሩን የኢትዮጵያ ያሳሳል ዘይቤ ወይም የቤተ ክርስቲያን አሳሳል የተባለውን ጥበብ የተከተለ በመሆኑ በትምህርት ቤቱ ያገኙት እውቀት እንደ መነሻ ተደርጎ ከዘመናዊው ያሳሳል ዘዴ ጋር ይበልጥ እንዲተዋወቁ ወደ ውጭ ሀገራት እየተላኩ ትምህርት እንዲያገኙ ተደርጓል። ይህ ሁኔታ ተማሪዎች ዘመናዊውን ያሳሳል ጥበብ እንዲረዱት ከማድረግም ባለፈ በዚህ ትምህርት ቤት በውጭ ሀገራት ዜጎች ይሰጥ የነበረው ትምህርት በሀገር ውስጥ አስተማሪዎች እንዲተካ አድርጎታል። ይሄ በተለይ በንጉሱ ጊዜ ጅማሮ አለው። በደርግ ጊዜ ግን ከፍተኛ የደርግ ዘመን በስነ ጥበብ ትምህርት ቤቱ ታሪክ ውስጥ እንዲነሳ በጉልህ እንዲነሳ የሚያደርገው በትልልቅ ስነ ጥበብ ተቋማት አካዳሚያ ወደ ሶሻሊስት ሀገራት መላክ፣ ሩሲያ፣ ጀርመን፣ ፖላንድ እንዲህ የመሳሰሉ ትልልቅ አሁን ድረስ በስምም በዝናም የተመሰገኑ የስነ ጥበብ ትምህርት ተቋማት የዚህ ትምህርት ቤት ምሩቆች እንዲሄዱና ለከፍተኛ ትምህርት ራሳቸውን ኤክስፖዝ እንዲያደርጉ አድርጓል። ልክ አብዮት ማለት ይቻላል። በጣም ብዙ ቁጥር ያላቸው ተማሪዎች ወደ ውጭ ሀገር ሄዱ። እነዛው ተማሪዎች ብዙዎቹ እንግዲህ ዘመኑ ሊሆን ይችላል እንዳካሄዳቸው ብዙ ሆነው ተመለሱ። አሁን ስታፍ ውስጥ ያሉ በብዛት ከዛ የመጡ ናቸው። በደህና ላይ እና ትምህርት ቤቱ በዚህ በአካዴሚክ ትሬንቱ ከፍ ያለ ነው። ወደ ውጭ ሄደው ያን ጊዜ ከተማሩት ተማሪዎች መካከል ነኝ። ውጭ ሀገር ለረዥም ጊዜ በሬኔሳንስ ዘመን ስርዓት ለሰባት መደዳ ዓመት ማይስትሮ ተብለን ነው የምንመጣው። ከተማርነው ውስጥ ነን። የተወሰኑ ሰዎች ወደ ሀገራችን ተመልሰናል። ምናልባትም አብላጮቹ ብዙዎቹ በዛው ጊዜው የከፋ ሲመጣ ወደ ውጭ ሀገር የቀሩ ብዙ ናቸው እና ወደ ኢትዮጵያ ከተመለስኩ በኋላ ተመልሼ እዚሁ ነው ጆይን ያደረግኩት። ትምህርት ቤቱ ለዘመናት በቆየው የመማር ማስተማር ሂደት በበርካታ ተቋማትና ሚኒስቴር መስሪያ ቤቶች ሲመራ የትምህርት አሰጣጥ ስርዓቱንም ተማሪዎችን ባማከለ መልኩ ምቹ ለማድረግና የሥነ ጥበብ ትምህርት በማኅበረሰቡ ዘንድ ተቀባይነት እንዲኖረው ሲጥር ኖሯል። በ1967 ዓ.ም ባህልና ስፖርት ጉዳይ ሚኒስቴር ተቀበለንና ከትምህርት ሚኒስቴር ወጥተን ባህልና ስፖርት ጉዳይ ሚኒስቴር ተቀበለን። በባህልና ስፖርት ሚኒስቴር ስር የስነ ጥበባት ክፍል ውስጥ በዛው ስንስተዳደር ኖርን። ከዛ አቶ አብዱራማን የሚባል ነበረ ዳይሬክተሩ። ከአዲስ አበባ ስነ ጥበብ ትምህርት ቤት እንዴት ተዛወን ክልል ቢሮ የትምህርት ማነው የትምህርትና የማነው የባህልና ስፖርት ቢሮ በሚል እዛ ገባል። ከዛ እንደገና ወተን የትምህርት ቢሮ የአዲስ አበባ ትምህርት ቢሮ ገባል። ከዛ ሲል ወደ አዲስ አበባ ዩኒቨርሲቲ ገባል። እነማን ፈርተውበታል እዚህ ትምህርት ቤት? እንግዲህ ስንቱን ትጠሪዋለሽ። እነ እሸቱ ጥሩነ፣ ታደሰ መስፍን፣ በቀለ መኮንን፣ እነ ወሰኔ ኮሶሮፍ፣ እነ ከበደች ተክለ አብ ብዙ ነው። በጣም ብዙ ሰዓሊያን ናቸው። አሁን እኔ ፊት ለፊት ያሉትን ዝም ብዬ ነው ፒክ ማደርግልሽ እንጂ በጣም ብዙ ሰዓሊያን፣ ትልልቅ ዓለም አቀፍ ተቀባይነት ያላቸው ሰዓሊያን
ፈርተውበታል። እነ ወርቁ ጎሹ፣ እነ ዘሪሁን የትምጌታ፣ እነ ገብረ ክርስቶስ ደስታ እዚህ ያስተምረዋል። እነ ይገዙ ብስራት፣ ገዙ ብስራት ማለት አሁን የምታየውን ዘመናዊ ኪነ ጽህፈት ለዘመናዊ ታይፕራይተር በዩ ለኮምፒውተር እንዲመች አድርገው የቀረጹት የጽሁፍ አጣጣል አማራጮችን የፈጠሩ በጣም የታወቁ ሰው እነ ታደሰ ግዛው። ታደሰ ግዛው ትልቅ ኢንዱስትሪያል ዲዛይነር ናቸው። የመጀመሪያውን ታይፕራይተር የሚባለውን የሰሩ ናቸው። የአማርኛ ታይፕራይተር ዳኛቸው የሚባል ኢትዮጵያዊ ጠመንጃ ዲዛይን አድርገው ሰርተው ንጉሱ ፊት የተኮሱ በአፍሪካ በዓለም ላይ ትልልቅ ስም ያላቸው በጣም የተከበሩ ለራሳቸው እውቅናን ከማግኘት ባሻገር አገራቸውን ስም የሚያስጠሩ ጥቂት ያልሆኑ በርካታ ልጆች ይሄ ትምህርት አፍርቷል። በእውነት የዚህን ሀገር ሕዝብና ታሪክና እሴት በማስተዋወቅ መንገድ በተለያየ መንገድ ግለሰቦች በተለይ ከዚህ ትምህርት ቤት ተማሪዎች ትልቅ አስተዋጽኦ ያበረክታሉ። ለእነሱም በእርግጥ ተገቢውን እውቅና መስጠት ላሉ ተማሪዎችም ትልቅ እርሾውን ማስቀመጥ ነው። ኢኮኖሚ ገቢ ማስገኘት እስከሚያስችል ደረጃ በዚህ በሙያም ውስጥ ትልቅ አበርክቶ እያዋጡ ያሉ ሰዎች አሉ። ዘ ኦንሊ ስኩል ኦፍ ኢትስ ካይንድ ነው፣ ገባሽ? ያለዚህ ትምህርት ቤት የለም። አሁን ነው በቅርብ ጊዜ እንዲሁ አንዳንድ ፕራይቬት ስኩሎች የተከፈቱት እንጂ ገቨርንሜንታል የሆነ አሁን አዳዲስ ዩኒቨርሲቲዎች ሲማሩ ሁሉ ከኛ ጋር እየወሰዱ የእኛ ተማሪዎች እየሄዱ ነው ያንን የሚያሰለጥኑት። እነ አርቲስት ዘሪሁን የትምጌታ፣ እነ ታደሰ ማመጫ፣ ብዙዎቹ አርቲስቶች ይጠቅላለ አንጋፋ የነበሩት ከዚህ ዓለም በሞት የተለዩት ሁሉ ከዚህ ትምህርት ቤት ይወጡ ነው። እነ እስክንድር ቦጎሲያን የሚባል ለምሳሌ አሜሪካ የሚኖር እንደዚህ አይነት ሰዎች ብዙ ከዚሁ ትምህርት ቤት ነው የወጡት። ከዚህ ትምህርት ቤት ተምረው ነው ውጭ ሄደው እንትን ያደረጉት እና በውጭ ኤግዚቢሽን ከሴቶችም አሉበት፣ በብዛት ግን ከወንዶች ነው ያሉት። ስነ ጥበብን በሚመለከቱ ነገሮች የሆኑ ሁሉ ኢትዮጵያ ውስጥ ከዚህ ትምህርት ቤት አስተዋጽኦ ውጪ የሆኑ አይደሉም። በዚህ ትምህርት ቤት ቀጥተኛና ተዘዋዋሪ አስተዋጽኦ የሆኑ ናቸው። ማንዴት አለው እንዳልነው፣ የተቋቋመበት ታርጌት አለው። መምህራንን ማፍራት ይላል ሲጀምር። የስነ ጥበብን ፕራክቲስ፣ የስነ ጥበብን ቲዮሪ ማስፋፋት፣ ስቱዲዮ አርቲስቶችን ማፍራት ከአስመራ እስከ ሞያሌ ከመቱ እስከ ማነው ስሙ ወሎና አፋር ተመድበው አስተማሪ የሆኑ ነበር። በህትመት ጥበባት ልትይ ትችያለሽ። አሁንም በኪነ ሐውልት፣ በቀለም ቅብ፣ በኮሚኒኬሽን ዲዛይን በመሳሰለው አገሪቱ ውስጥ ያሉት እና አገሪቱን የሚያንቀሳቅሱት ሰዎች ከዚህ ትምህርት ቤት ይወጡ ናቸው። አሁን በምታያቸው ትልልቅ አገራዊ ፕሮጀክቶች፣ ሜጋ ፕሮጀክቶች ውስጥ ከዚህ ትምህርት ቤት የወጡ ልጆች ናቸው ተሳትፎ የሚያደርጉት። የትምህርት ቤቱ የጥበብ አመንጭነት በወጉ እየፈሰሰ ዘመናትን ተሻግሯል። በዚህ ሂደት የቀደሙት የጥበብ ሰዎች ስራዎች ለተከታዮቹ ማነቃቂያና ማስተማሪያ እየሆነ ተማሪዎች ከሥነ ጥበብ ጋር የበለጠ ትስስር እንዲኖራቸው እንዲግባቡም ጭምር አድርጓቸዋል። እዚህ ግቢ ውስጥ ስቱዲዮ ነበራቸው። እነ ገብረ ክርስቶስን፣ እነ እስክንድር ቦጎሲያንን፣ እነ አቶ ይገዙን፣ እነ ዘሪሁን ሁሉ፣ እነ አቶ አብዱረህማን የመሳሰሉ ሁሉም ነበራቸው። እዚህ ስቱዲዮ እነሱ ሲሰሩ ማየት በቃ ልክ አማልክት ያህል ከእጆቻቸው ከሀሳባቸው ካፋቸው የሚወጣውን በጣም ያነሳሳን ነበር፣ በጣም ያበረታታን ነበር። በጣም ሽቅብ እንድናስብ፣ ወደ ላይ እንድናስብ፣ ከፍ ብለን እንድናስብ ያደርገናል። ቴክኒካሊም አይዲያሊም እንደዚህ እና ከዛም በኋላም ሌሎች እኛም ለሌሎቹ እንደዚሁ ኢንስፒሬሽን ነበርን። ትምህርት ቤቱ ከተከፈተበት ከ1951 ዓመተ ምህረት ጀምሮ በሀገራችን የአሳሳል ጥበብ እንዲያደግ አድርጓል።
በተለይ በየዘመናቱ የነበሩ ስርዓቶችን፣ ፖለቲካዊ ሁኔታዎችንና ማህበራዊ ደረጃዎችን በሚያሳይ መልኩ የሚሰሩ ነበሩ። ከ1980ዎቹ በኋላ ግን ከተለመደው የአሳሳል ዘይቤ ወጣ በማለት አዳዲስ ሙከራዎች በስፋት መታየት ጀመሩ። በይዘትና በርዕሰ ነገርም አንጻር ለማህበረሰቡ ይበልጥ የቀረቡ አናኗራቸውንና የህይወት መንገዳቸውን የሚያሳዩ ሆኑ። በስነ ጥበብ አማካኝነት በየሰው ሰፈርና ጓዳ መግባት እየተለመደ መጣ። በዚህ ምክንያት ጥበብና ማህበረሰብ ይበልጥ ተወዳጁ። ዕለታዊ ዘወትራዊ ጉዳይ የሆነበት ዘመን በርዕሰ ነገር ደረጃ በኢህአዴግ ጊዜ ነው። ለምሳሌ ልብስ የምታጠብ ሴት፣ ወንዝ ውሃ የምትቀዳ ሴት፣ ከተማ ሲን የሚያሳይ የሆነ የዕለት ተዕለት እንቅስቃሴዎች በደርግና በኃይለ ሥላሴ ጊዜ በጣም ፎከስ የነበረው ትልልቅ ግራንድ ሂስቶሪካል ናሬቲቭ ላይ ነው። ለምሳሌ አድዋ፣ ማይጨው፣ ጴጥሮስ ያችን ሰዓት እንዲህ የሚባሉ በጣም ትልልቅ ገናና ታሪካዊ ሁነቶች ላይ ፎከስ ያደረጉ ይዘቶች ነበር የተማሪዎች ስራ። ትምህርት ቤቱ በጊዜ ሂደት የሀገራችንን የአሳሳል ጥበብ በማሳደግ ብቻ ሳይሆን ትምህርት ቤቱ ራሱ ለተማሪዎች ምቹ፣ ለመማር ማስተማር ስራ የተስማማ እንዲሆንና እንዲዘምንም ጭምር ሲሰራ ቆይቷል። እንደምታየው በጣም የተዋበ ግቢ፣ የተለያዩ ላቦች፣ ስቱዲዮዎች፣ ለምሳሌ የጌጣጌጥ ዲዛይን ስቱዲዮ፣ ዲጂታል ፋብሪኬሽን ዩኒት፣ ፊልም ስቱዲዮ፣ የተለያዩ የቅርጽ የህትመት ጥበብ፣ የተለያዩ ፋሲሊቲስ ኢንፍራስትራክቸርስ የተሟላበት ዘመን ነው። ተማሪዎች የስርዓተ ትምህርቱ ዲዛይን ሲደረግ ለብዙ ስነ ጥበባዊ ልምምዶች ኤክስፖዝ የሚያደርግ ስለሆነ በፈለጉት መስክ ላይ የመመረቂያ ስራቸውን ወይም ፕሮጀክታቸውን እንዲሰሩ ያስችላል። እነዚህ ፋሲሊቲስ በሙሉ ልጆች ኤክስፐሪመንት እንዲያደርጉ፣ እንዲመራመሩ፣ አዳዲስ ሙከራዎች እንዲሞክሩ የሚያስችሉ ናቸው። ከዚህ ከፊት ለፊት የነበሩት ህንፃዎችም አልነበሩም። ከዚህኛው በስተቀር እዚህ ጋር ካለው ህንፃ በስተቀር ሁሉም ነገር ሌላ ነው እና ታች ጭቃ ክፍሎች ነበሩ፣ በጭቃ የተሰሩ ክፍሎች ነበሩ እና እዛ ነበር ድሮይንግ የምንማረው፣ ሀውልት የምንማረው፣ ሁሉም ነገር እዛ ነበር የምንማረው እና ከዛ ባሻገር ከፍ ስንል ወደዚህኛው ይመጣ ነበር። እዚህ ክፍሎች ነበሩ። ክፍሎቹም ተስፋፍተዋል። በፊት እንደነገርኩ ስታይፈንድ ኪስ ገንዘብ ነው የሚሰጣቸው ዲፕሎማ ዘመን። አሁን ዶርሚተሪ አላቸው። ዶርሚተሪ የለም ነበር። እዚህ ምግብ ቤት ነው ታች የሚበሉት። እዚህ ያደሩ የሴቶችም የወንዶችም ዶርሚተሪ አላቸው። አትሊስት የአሁኑ ስቴጅ ደህና ነው። ትምህርት ቤቱ ማስተማር በጀመረባቸው የቀለም ቅብና የቅርጻቅርጽ የትምህርት አይነቶች ላይ ሌሎች ሶስት የትምህርት ዘርፎችን በመጨመር ለተማሪዎች ሌላ አማራጭ ሰጥቷቸዋል። ይህም ሌላኛው የትምህርት ቤቱ እድገት ነው። የህትመት ጥበብ የሚባል ፕሪንት ሜኪንግ የሚባል ትምህርት ወይም ዲፓርትመንት ስፔሻሊቲ ተጨመረ። ከዛ ደግሞ ስነ ጥበብ ትምህርት ወይም አርት ኤዱኬሽን የምንለው መጣ። አሁን ኢንተርዲሲፕሊነሪ ቪዥዋል አርትስ የተባለው ማለት ነው። ከዛ ኢንዱስትሪያል ዲዛይን የሚባል ሌላ ስፔሻሊቲ መጥቶ ዛሬ 5 አንደርግራጁዌት ፕሮግራም አለው። አንድ ተማሪ እዚህ ለመምጣት ሲሞክር መጀመሪያ ፍላጎቱ አለው፣ ከዛ ፍቅሩ አለው፣ ከዛ በኋላ ደግሞ ያው የሚጠበቅበትን ፈተና እዚያ ሟልቶ በብቃት ሲወጣና ያን ሆኖ ሲገኝ ነው የምንቀበለው ትምህርት ቤት ውስጥ መግባት የሚችለው። ከዛም በኋላ እንግዲህ ያሉት ደግሞ 4 ዓመት ቆይታ ደግሞ ሌላ ደግሞ እንትን ነው የትምህርት ሂደት ነው። በተለያየ ዲፓርትመንት ውስጥ የሚሰጡ ትምህርቶች አሉ።
እሱን የመጀመሪያ አንድና ሁለት አመት በጋሪ ወስዱና ከዛ በኋላ ሜጀር በሚያደርጉት የትምህርት ዘርፍ ደግሞ ለሁለት አመታት ይቆያሉ። በዛም ውስጥ እንግዲህ እንደ በፔንቲንግ ዲፓርትመንት ውስጥ ፔንተር ሆነው ይወጣሉ። በቅርጽ ዲፓርትመንት ውስጥ ቀራጺ፣ በእንደዚህ በፕሪንት ሜኪንግ ወይም ግራፊክስ ውስጥ እንደዚሁ፣ በኤዱኬሽንና በኢንዱስትሪያል ዲዛይንም ካሉት አምስት ዲፓርትመንቶች ውስጥ በዛ ውስጥ ክህሎታቸውን አሳድገው ይወጣሉ ማለት ነው። በድህረ ምረቃ ፕሮግራም ሪሰንትሊ ሲመጣ የፋይን አርት እና ፊልም ፕሮዳክሽን የሚባል እንትን ደግሞ ሪሰንትሊ ካለፉት 10 ዓመታት ወዲህ መስጠት ጀመረ ማለት ነው። ስለዚህ እየሰፋ የቅበላ አቅሙም እንደዚሁ 20 ተማሪ ነበር፣ 15 ከ20 ተማሪ ነበር የሚቀበለው። አሁን ከ35 እስከ 40 አንደር ግራጁዌት ፕሮግራም በሁለቱም ፕሮግራሞች በድህረ ምረቃ መርሃ ግብር ማለት ነው ከ24 እስከ 30 በሁለቱም ተማሪዎች በአመት ይቀበላል። አለ የስነ ጥበብና ዲዛይን ትምህርት ቤት በቅድመ ምረቃና ድህረ ምረቃ የትምህርት ፕሮግራሞች የቀለም ቅብና ፋይን አርት ትምህርቶችን እየሰጠ ተማሪዎችን በጥበብ አስታጥቆ እያስመረቃቸው ይገኛል። ተማሪዎች በትምህርት ቤት ብቻ ቆይታቸው ሳይሆን ከወጡም በኋላ በሚኖራቸው የስነ ጥበብ ልምድ ውስጥ ለዓለሙም ለስነ ጥበብ ልምምዱም እንግዳ እንዳይሆኑ ይረዳቸዋል። አብረውም ከስነ ጥበቡ ከዘመናዊ የስነ ጥበብ እንቅስቃሴ ጋር መራመድ የሚችሉበትን ቋንቋና ክህሎት በሚቻል አቅም በተቻለ አቅም ለማሳደግና ለመስጠት እንሞክር። ምስል ወይም ስዕል ወይ ስነ ጥበብ በጠቅላላ ስትማሪ አብረሽ የምትማሪው የህይወት ጉዳይ ነው። ስዕሉ የሚሰራው ከየትም አይመጣም፣ ከዚህ ዓለም ኑሮ ውስጥ፣ ከዚህ ዓለም ኑሮ ኦብጀክት፣ ከዚህ ዓለም ኑሮ ሀሳብ፣ ከዚህ ዓለም ኑሮ ፈተና ደስታ ውስጥ እየወጣ ነው። እዛ ሸራ ላይ ሲቀናበር ወይም ሌላ ማቴሪያል ላይ ሲቀናበር የማይስማማና የሚስማማ፣ የሚጣላና የሚፋቀር፣ የሚሆንና የማይሆን ሀሳብ፣ ኦብጀክት እና ሪትም ቅንብር አለ። እንግዲህ ስርዓት አለው። ይህንን የማስማማት የማስታረቅ የማሳካት ስራ ከህይወት ጋር አንድና ያው ነው። እዛ ውስጥ ያንን የተማረ ልጅ ያንን የተማረ ዜጋ በህይወት ውስጥ ጥበብ አያጣም፣ በህይወት ውስጥ ለመተርጎም አይቸግረውም። የምንሰጠው ኮርስ እንግዲህ እዚህ ጋር ሳይት ስፔሲፊክ አርት የሚባል ነው። ሳይቶች ላይ የሚሰሩ ህንፃዎች ላይ የሚሰሩ የስነ ጥበብ ስራዎች ቋሚ የሆኑ እንዴት እንደሚሰሩ ነው። ተማሪዎቹ የሚወስዱት የቤት ስራ እዚህ ጋር አሁን ክህሎትን ያዳብራሉ። ያ ክህሎትን ካዳበሩ በኋላ ደግሞ ህንፃዎቹ ላይ ስዕሎቹ እንዴት እንደሚቀመጡ ያሰላስላሉ ማለት ነው። ይሄ መንገዱ ነው ማለት ነው። ተማሪዎቻችን እንደመጡ እዚህ ጋር አሁን በዚህ በግሬ ስኬል ክላሲካል ስራዎችን ኮፒ በማድረግ ቶን በቶን ምን ይደረጋሉ ቲዩን ይደረጋሉ ወይም ይቃኛሉ ማለት ነው። ይሄ ለቀለም ቅብ ስራ መሰረቱ የሆነ ኮርስ ነው። ከዚህ በኋላ ወደ ቀለም ሲገቡ እያንዳንዱን ቶን ማንበብ ስለሚችሉ የሚፈልጉትን ነገር ለሚፈልጉት ቦታ ላይ ማዋል ይችላሉ ማለት ነው። የዚህ ክፍል ዋና ስልጠና ይሄ ነው። በተለይ ደግሞ እንደ ኢትዮጵያ ያለ ትልቅ ሀገር፣ ትልቅ ህዝብ፣ ትልቅ ታሪክ ያለው ብዙ ሊባልለት፣ ብዙ ሊነገርለት፣ ብዙ ሊሰራለት የሚችል ደግሞ ህዝብ፣ ማህበረሰብ፣ ታሪክ ባለቤት የሆነ ሀገር ውስጥ የኪነ ጥበብ ሰው፣ የባህል ሰው እዚህ በሂውማኒቲ ላይ የሚያጠና ባለሙያ ከዚህም በላይ እንዲኖር ይጠበቃል። ዩኒቲ ኢን ዳይቨርሲቲ የሚል በፖለቲካ መጥቶ ነበር አንድ ሰሞን፣ እስከ ዘንድሮም ድረስ ለብዙ ሰው የገባ አይመስለኝም። አንድነት በልዩነት የሚለው በስዕል ውስጥ ግን ሀሁ ብለን ጀምረን ምን የተማርንበት የምናስተምረው ነው። ቫሪየት የሚያደርጉ ልዩ ልዩ የሆኑ ኦብጀክቶች፣ ሀሳቦች፣ ቀለሞች፣ ጠጠሮች፣ ብረቶች፣ ድንጋዮች፣ ሌሎችም ኦብጀክቶች ወይም ሀሳቦች ተቀናብረው
አንድ ሆኖ ማለት ነው ስለ ተሰራ ማለት ወይም ቅርጽ ተሰራ ማለት ይሄንን ጥበብ መጣብ ብዙ ጊዜ ፈጃል እሱ ነው እናስተምረው ምን ማረው ሁሉ ጊዜ ይሄ ዓለም የተፈጠረው እንደሱ ነው ባንድ ሰው ቁመና ባንድ ሰው ተክለ ሰውነት ውስጥ አንድም የሚመሳሰል ነገር የለም ግራይንሽ ከቀኝሽ የሚመሳሰል መስሎሽ ከሆነ ተሳስተሻል እግዚአብሔር በጥበቡ አንድን ሰው አንድ ሙሉ ሰው እንዲሆን ሲያደርገው እነዚህ ልዩ ልዩ ነገሮችን ዩኒፋይ አደረጋቸው አድጎ አድጎ መጥቶ እንግዲህ አሁን እስከ 40 እስከ 50 ተማሪዎች ነው እንግዲህ ባንድ አመት የምንቀበለውና እንግዲህ ይሄን በአራት ማባዛት ነው እንግዲህ በመጀመሪያ ዲግሪ እንግዲህ የሚኖሩን ተማሪ ቁጥራቸው ያን ያህል ይሆናል ከዛ በኋላ በእንደነው በድህረ ምረቃው ላይ ደግሞ እንደዚሁ ማክሲመም ከ10 እስከ 15 የሚሆኑ ተማሪዎችን በዚህ በስነ ጥበብ ዲፓርትመንት ማስተር ኦፍ ፋይናት በሚባለው ዲፓርትመንት ብቻ እንቀበላለን የመጀመሪያው የሰው ልጅ መግቢያ ቋንቋ ስዕል ነው ስዕል ነው ከዛ ወደ ፊደል ወደ ተቀጾ ልሳን ኖሮት ይሆነው ግን የመጀመሪያው መግባቢያ ስዕል ነው የሰው ልጅ ተግባባየ መሰረታዊ የመጀመሪያው ቋንቋ ምን ይባላል ወደዚህ ስንመጣ ስዕል በጣም አስፈላጊ ነው ዶክተር ብትሆኝ ኢንጂነር ብትሆኝ ምስሎችን ቪዥዋላይዝ ማድረግ በማይንዳችን መስራከቻል ነገሮች ሁሉ መጨረሻቸው ይታወቃል ማለት ነው ሁሉም እንደውም ከታሽ ጀምሮ ይሄ ትምህርት ቢሰጣቸው የሚፈጠሩት አዲሱ ትውልድ ቪዥዋላይዝ ማድረግ ይፈልጋሉ ለስዕሉ ብቻ አይደለም በዲዛይኑ ይኬድ ጥሩ ነገር ዲዛይን ለማድረግ ምስሉ መጀመሪያ ስለዚህ መሰረታዊ የሆነ የስነ ጥበብ እውቀት ለሁሉ ቢኖር ጥሩ ነው ቀጥሎ ደግሞ ወደዚህ ሲመጣ ይሄ እንግዲህ ቀድሞ አለ አይደለ ታሪኮችን መዝግቦ በጽሁፍ የነበሩ በቃል የነበሩ ታሪኮችን ወደ ምስል ቀይሮ ለመስራት ያው እንግዲህ በዚህ አይነት ክፍል ውስጥ ማለፍ ያስፈልጋል ወይ ደግሞ ሳሊ መሆን ያስፈልጋል ጭንቅላታችን ውስጥ ከሚብላላው የተወሰነችውን ነው ለመናገር የሚያስችለን ቃል በነጻፈም በነናገርም ምናስበውን ሁሉ ማውጣት አንችልም ሊሚቴሽን አለው ውስን ነው ንግግር ስለዚህ ሌሎች ህዋሶች ሊያነቡ ከሚችሏቸው የሐሳብና የስሜት ማውጫ አንዱ መመሰል ነው መሳል ነው መሳል ከመናገር በላይ ነው ለነናገራቸው ከመንችላቸው በላይ ያቃቱንን የሚያስደነግጥ ነገር ይወጣቸዋል አንዳንድ ጊዜ ህዋሶቻችን ዝም ብለው በትርፍነት አልተፈጠሩም የሚቀምሰው ይቀምሳል የሚያሸተው ያሸታል የሚያየው ያያል የሚሰማው ይሰማል ስለዚህ ከነዚህ ህዋሶቻችን ጋር ኮረስፖንድ የሚያደርጉ እውቀቶች ሁሉ ያስፈልጋሉ ለአንድ ዘመናዊ ዜጋ አንድ በላቀ ደረጃ በዚህ በሙያው ላይ ሐላፊነት ተሰምቷቸው ለሙያው ቫልዩ መጨመር የሚችሉበት እድልና ክሎት ሰጣቸዋል በሰሉም ብቻ ሳይሆን ደግሞ ሰሉም ራሱ በሚጓዝበት መንገድ ሊያግዙት የሚችሉት ሴክተሮች ለምሳሌ ኪዩሬተራል የሆነ ያያሲ የሆነ እድል ይሰጣል የቲዮሪ ባክግራውንድ ስላለው ኢዱኬተር የሆነ እድል ይሰጣል በሙያ ለምዱ ውስጥ ደግሞ እንግዲህ አካባቢ ከሆነው አገራዊ እንቅስቃሴ ባለፈ በአለም አቀፍ መድረኮች ከዚህም ደገና ወጥቶ በፒኤችዲ ደረጃ በተለያዩ ክፍለ ዓለማት እየሄዱ በተለይ በአውሮፓ እንደዚህ በአሜሪካም ሄደው ትምህርታቸውን የቀጠሉ ተማሪዎችን ማፍራት ይችላል ከዚህ ዲፓርትመንት